አጠፋቸዋለሁ ራሱ ብሏልና። መመለስ የሚባለው ነገር የሚያደርገው እግዚአብሔር አምላክ ራሱ ብቻ ነው። የምስራች የተዘጋው ነገር ይሻራል ዛሬ። የማገለግልበት ርዕስ ከጠራሁበት ወይም ደግሞ እግዚአብሔር ነግሮኝ ከነገርኳችሁ ሐሳብ ሩቅ አይደለም። እግዚአብሔር አምላክ ይባረክ። ነገር ግን ስፔሲፊክ እንዳላደርገው ወይም ደግሞ አንዱን ብቻ እንዳልናገር ብዙ እንደዛ አይነት አሰራሮች ስላሉ እንዲህ ብዬ ርዕስ ሰጥቻለሁ። የተቀባ ርዕስ መያዝ የምትፈልጉ ሰዎች በትልቁ የተቀባ ትላላችሁ። እስቲ የተቀባ በሉ። ጌታ ይባረክ። አሜን አሜን። በዚህም ይሁን በዛ እኛ የእግዚአብሔር መንግስት ለማገልገል እግዚአብሔር የጠራን ሰዎች ወይም የእግዚአብሔር ነቢያቶች ወይም የእግዚአብሔር አገልጋዮች ከእግዚአብሔር የሰማነውን ብቻ ለመናገር መተናል እዚህ ወይም ለመናገር መጥቻለሁ። ምክንያቱም ብዙ ጊዜ ለጨለማ ሐሳብና ዲዛይን መልስ መስጠት የእግዚአብሔርን ነገር ከመናገር ወይም እውነተኛውን ከመናገር ጊዜ ይዛል። We don't have any wasting time. ሚባክን ምንም ደቂቃና ጊዜ የለንም። ጊዜዎች ሁሉ ተጠቅልለው እግዚአብሔርን ለሚፈልጉ ሰዎች የተዘጋጁ ስለሆኑ ለነሱ በተዘጋጀው ውስጥ ሌላ ነገር በመናገር ጊዜ ስለማናባክን ወይም ስለማላባክን መልእክቱን በደንብ አርጋችሁ ስሙ። እግዚአብሔር አምላክ ዛሬ ላንቺ መልእክት አለው። አቤት መልእክት አለው። እስኪ ጮክ በሉና አሜን መልእክት አለው በሉ። አሜን መልእክቱን እሰማለሁ በሉ። ዛሬ ምን አለ? መልእክት አለ። የመልእክቱ ርዕስ ምንድን ነበር? የተቀባ። ይሄን መልእክት ሰምታችሁ አሁን እግሮቻችሁ ከዚህ ከመውጣታቸው በፊት እግዚአብሔር የናንተን ህይወት 360 ዲግሪ ቀይሮ የተዘጋጀ ሰው ብቻ አሜን እንዲለኝ ነው የምፈልገው። አንድ ሰው ጮሆ መቀባት ይበል። ወገኖቼ እኔ ወላችሁ ኮንትሮቨርስ ለማድረግ አልመጣሁም። ድብልቅልቅ እንዲልባችሁ አልመጣሁም። ማንኛውንም በእግዚአብሔር ቤት ውስጥ የምንጠቀምባቸውን ነገሮች እግዚአብሔር ይቀባቸዋል ማለት ምን ማለት ነው? According to the Bible ወይም የእግዚአብሔር ቃል እንደሚለው እኔ የተናገርኩ ግን እንኳን አይደለም ይሄ የለበሽው ልብስ እግዚአብሔር ዛሬ ይቀባዋል። አሜን። በቃ እንደው ይሄን ቅባት ያው ልብስን ይቀባውና እሱን ልብስ ለብሰ ስትወጣ የሚሊየነርነት ደጆች እንኳኳሉ። አይሳካም የተባለ ነገር ይሳካል። አይሆንም የተባለ ነገር ይሆናል። ለምን ስትለኝ ከመጣበት የእግዚአብሔር የመለኮት ዓለም ቅባትና ኃይል የተነሳ። ዛሬ አንድ ሰው አሜን ይበል። እስኪ አንድ ሰው ጮሆ መቀባት ይበል። ወገኖቼ መቀባት ሲባል አንዳንዶች እንደሚያስቡት የሆነ ዘይታማ የሆነ ነገር እኛ ላይ ወይ የሆነ ነገር ላይ መለቅለቅ አርገው ሲያስቡት የምንናገረው ወይም እግዚአብሔር የሚለው ነገር ሁሉ ይምታታል፣ አይመጣም። What is the sense of anointing? ወይም ደግሞ ምንድነው መቀባት? መጀመሪያ ሲያጠገባችሁ ያለውን ሰው ከዚህ እንጀምር እስቲ። ምንድነው መቀባት በሉት እስቲ። ምን መቀባት ምን ማለት ነው? ራሱ ምን ማለት ነው? ኦኬ እንግዲህ ይሄ ጥያቄ ሆኖ ከተነሳ እግዚአብሔር አምላክ ሊሰራበት ወይም ደግሞ ሊቀይረው የሚፈልገውን ነገር ሁሉ በሚናገረው ቃል ወይም በባሪያዎቹ አማካኝነት በዛ ጉዳይ ላይ የርሱን መንፈስ ያሳርፍበታል። አንድ ሰው አሜን አላለኝም? ለምሳሌ የእግዚአብሔርን ቃል አንድ ቦታ ላይ በግልጽ በጣም በጥሩ ሁኔታ ስለሚያብራራው ዘጸአት ምዕራፍ 29 ላይ ያለውን ቃል ቁጥር 7 ላይ እንደዚህ ይላል። ይወላችሁ የቅባቱንም ዘይት ወስደህ
በራሱ ላይ ታፈሰዋለህ ከዛስ ትቀባውም አለ ከዛስ ትቀድሰውም አለ ይላል ወስደህ አድርግበት ከዛስ ትቀባዋለህ ምንድነው መቀባት ስትሉ እግዚአብሔር አምላክ በሚሰጣቸው ሰማያዊ መመሪያዎች አማካኝነት የተነገረበት ነገር ላይ እርሱ እንደተናገረ ሲደረግበት ምን ምን ይመስላል የሆነ ነገር ተቀብቶ ወይም አብለጭልጮ የሚቀመጥ ሳይሆን ከሰማይ ከእግዚአብሔር የሆነ ቅዱስ መንፈስ ያርፍበታል ማለት ነው መቀባት ማለት ዛሬ መልእክት አለኝ መቀባት ማለት የእግዚአብሔር መንፈስ ያረፈበት ማለት ነው ሲያጠግባችሁ ያለውን ሰው ተቀባ ማለት የእግዚአብሔር መንፈስ አረፈበት ማለት ነው በሉት ወይስ እግዚአብሔር አምላክ መንፈሱን እየለየ ነው ነገር ላይ የሚያሳርፈው እንዴ እንዳን ለእግዚአብሔር ከፍጥረት ሁሉ እንኳን መጀመሪያ የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር ይላል ውሃ ላይ እግዚአብሔር አምላክ መንፈሱን አስፎት ነበር which means በውሃ ላይ መንፈሱ ከመጣ ውሃውን ቀብቶታል ማለት ነው ቀብቶታል ማለት ሌላ አማርኛ ማለት አይደለም የእግዚአብሔር መንፈስ መጥቶበታል ማለት ነው እግዚአብሔር ሰው ይቀባል እግዚአብሔር የሚታየውንም የማይታየውንም ዓለም ሊያሳምን በሚችል መልኩ እቃዎችን ማንኛውንም ነገሮች ይቀባል በሌላ አባባል ማንኛውም ነገር ላይ የእግዚአብሔር መንፈስ ያርፋል ማለት ነው እሲውሃቸውን ብድግ አድርጉ ለምሳሌ እኔ እግዚአብሔር አምላክ አርግ ካለኝ ሰዓት ጀምሮ ሳደርግ የእግዚአብሔር መንፈስ እዚ ቆሜ እሳት የተካፋፈሉ እሳቶች የእግዚአብሔር መለኮታዬ በውሃ ውስጥ ይገባበታል ያን ጊዜ መንፈስ ቅዱስ ውሃው ውስጥ ከገባ ውሃው ምን ይሆናል አቤት ምን ይሆናል ንገሩኝ እስቲ መርዝ ይሆናል ወደ እንጨት ይቀየራል በሽታ ያመጣል የእግዚአብሔር መንፈስ ነው ያልኩት እርኩስ መንፈስ አላልኩት ቅዱስ መንፈስ በውሃው ላይ ከመጣበት ውሃው ምን ይሆናል አይሰማም እስኪ ጮክ በሉና ይቀባል በሉ የእግዚአብሔር መንፈስ አንተ ላይ ሲመጣ አንተ ምን ትላለህ አቤት የእግዚአብሔር መንፈስ ጨርቅ ወይም የሆነ ቁርጥራጭ ነገር ላይ ትንሽም ይሁን ትልቅ ከመጣበት ጨርቁ ምን ይሆናል የእግዚአብሔር መንፈስ ዘይቱ ላይ ከመጣበት ዘይቱ ምን ይሆናል አሁን የእግዚአብሔር መንፈስ ከመምጣቱ በፊት ያ ቁስ ነገር በመድር ላይ ያለው እንደነበረ የነበረ በዛው ስም የሚጠራ ወይም መጠሪያ ስም ያለው ነገር ነበር መንፈስ ቅዱስ ግን ሲመጣበት የተቀባ እንትን ይሆናል አሁን እኔ የምላችሁ የእግዚአብሔርም ቃል የሚላችሁ ኃይማኖተኞች እንደሚያጣምሙት ሳይሆን ውሃው ላይ የእግዚአብሔርን እሳት ጠራለው ይሄ የእግዚአብሔር መንፈስ ሲመጣበት ውሃው ምን ይላል ይቀባል ያ ውሃ ቅድም አንተ ያመጣው አይነት ውሃ ሳይሆን ከተቀባ በኋላ የተቀባ ውሃ ይሆናል ያልገባው አለ አንሱ እጆቻችሁን ዛሬ በዚህ ውሃ ላይ አባ ውስጡ ያለውን የተደገመ ድግምት ጎልግሎ የሚያወጣ የእግዚአብሔርን እሳትና መለኮታዊ ጉልበት የሚሸከም ታላቅ ቅባት ያረፈበት ውሃ ይሆን ዘንድ በኢየሱስ ስም በእነኚህ ውሃ ላይ ጸልይኩ አሁን የያዙት ውሃ እግዚአብሔር አባት ሆይ የእግዚአብሔርን ሰዎች መልእክተኞችን ሊያገኙ በማይችሉበት ቦታ ሁሉ በረጩበት በቀቡበት ባስጠጡበት በተጠቀሙበት ቦታ ሁሉ ላይ ክብርህ ለማዳንና ለታምራት ይገለጥላቸው በኢየሱስ ስም ከዚህ ሰዓት ጀምሮ የምናገረው መንፈስና ቃል በዚህ ውሃ ውስጥ ይለፍበት አንድ ሰው ጮሆ አሜን ይበል ጮሁና አሜን በሉ አስኪ ጮሁና አሜን
ቁጭ በሉ ጌታ ስሙ የተባረከ ይሁን ሃሌሉያ እግዚአብሔር አምላክ አንድን ነገር ጥቅም ላይ እንዲውል ሲፈልግ ሂድና ቀባልኝ ብሎ ይናገራል ሂድና ቀባልኝ ብሎ ይናገራል አድርግልኝ ብሎ ይናገራል አምስት ነገሮችን እናገራለሁ በጣም ፈጠን ብዬ ከዛ በኋላ እጸልያለሁ አሁን ያስከው ውሃ የተቀባ ውሃ ነው አሜን አላለም ማለት አምጣው ሲያን እሱን ልጅ አምጣው ና ና አንተ ያዘው እንዴ ያስከው ነው አንተን አይደለም ቆይ ከኋላ ያለው ማን ነው ስም አቤት ጉታ ኤውሃ የማውሃ ነው ያንተ ውሃ ነው አዎ የሌላ ሰው ነው ያንተ ነው የራሴ ነው የራስ ውሃ ነው አዎ ኦኬ ኤውሃ ካሁን ሰዓት ጀምሮ የእግዚአብሔርን እሳት ጠርቼበታለሁ አሜን ኦኬ ይሄ የራስ ውሃ ነው የኔ ውሃ አይደለም this is a power of god ሃይማኖተኞች ስሙ ቆይ እናንተማ መንፈሳዊ ናችሁ እኔ ሃይማኖተኞች ነኝ አልኩት ሃይማኖተኞች እናንተ ማስረዳት በነገራችን ላይ በኢየሱስ ክርስቶስ ዘመንም አልተቻለም በዛም ዘመን አልተቻለም ምክንያቱም በጭቃ አይን እየበራ እሱ አጥያተኛ እንደሆነ ታቃለ እንዴት አይን በራ ይሉታል አይን ስለበራ እንኳን አይገርማቸው እነሱ ብቻ አሁንም አሉ ሃይማኖተኞች ውሃው የሱ ነበረ ውሃው ላይ የእግዚአብሔር መንፈስ መጣ የእግዚአብሔር ኃይል መቆም እንዳይችል አደረገው ታሪኩ ይሄ ነው አንቶንድሜ ከየት ሰፈር ነው የመጣው አ ካለምባንክ አካባቢ አዎ ሌላው ኃይልህም ይሄ ብቻ ነው አዎ ኦኬ ምን ላርገው ይሄን ውሃ እስኪ ላይ አፍስሰው ምን እንደሆነ እንየው እስቲ ኦኬ ውሃው ተቀብቶ ነው አንቺ ያሽውን ውሃ በኢየሱስ መንፈስ ቅዱስን ጠራውበት አሜን ውሃው ሲቀባ ሰዎች መቋቋም የማይችሉት የእግዚአብሔር ኃይል ያገኛቸዋል አንድ ሰው አሜን ይበል አሜን ጌታ ስሙ ይባረክ ያንተ ውሃ ምንድነው እንዲሆንልሽ የምትፈልጊው ምንድነው እንዲሆንልሽ የምትፈልገው እንዴ የሚሆንልህን ነገር ልብ ውስጥ አስቀምጥ የተቀባው ውሃ ይዘት ይዳለ ምስክርነት ይዘት መጣለ በቃ ይሄ ነው ታሪኩ አንድ ሰው ጮሆ አሜን ይበል የሚያምን ሰው ጮሆ አሜን ዛሬ የያዛችሁትን ውሃ እግዚአብሔር ይቀባዋል አሜን አሜን አረ አሜን ጮህና አሜን በለኛ ቤንጤ ዘንድሮ ምነካው ምነካው እዛ ያንተ ጎረቤት እኮ ሎሚ ውሃ ፈጦ ቀላቅሎ በውሃ መርካ አርጎ በር ላይ አርጓል የስንት ሰው እግር ተሸመቀቀ እሱ በመለኮት ዓለም ያምናል እኔ ውሃ እንጸልየ ሄድና አራክፍስለ ምንድነው ትለኛለህ እንዴ ምን አይነት አንድ ሰው እጆቹን ያንሳ የደጋሚዎችን ድግምት የሚያፈርስ የእግዚአብሔር እሳት በዚህ ውሃ ላይ ይመጣል አንድ ሰው ዛሬ በየ ዛሬማ ዛሬማ ታያለ ይህ ውሃ ሳይሆን የተቀባ ውሃ መሆኑን አውቀ ትሄዳለ ምስክርነት በሰልፍ ሰው ሲመሰክር ያየው ነው ያለ የተዘጋ በር የተዘጋ ፋይል አልሆን ያለ የተገባ ማንኛውም ነገር ዛሬ በኢየሱስ ስም ታምራት ይሆናል ማንኛውም ነገር ለታምራት በኢየሱስ ክርስቶስ ስም አሜን ድዌ የተባለ በሽታ የተባለ የተዘጋ በር የተባለ ማንኛውም ነገር እግዚአብሔር አምላክ ታምራት የሚያደርግበት ቀን ነው ዛሬ የሚያምን ሰው አሜን ይበል ውሃውን እንዲያዛ አንዳንዶች ወደ ኋላ ይወድቃሉ ጀምሯል ምክንያት that's the power of ታላቅ ኃይል ነው አንድ ሰው ጮሆ ቅባት ይበል ቁጭ በሉ ኢየሱስ ይባረክ እግዚአብሔር አምላክ ሰዎችን ሊቀድሳቸው ሲፈልግ
ተቀቡልኝ ብሎ ያውቃል። ሰው ሲቀባ ይቀደሳል። መቀባት ማለት መለየት ማለት ነው። እግዚአብሔር ቃል በዘጸአት ላይ ቀድሜ ያነበብኩላችሁ ክፍል ዘጸአት ምዕራፍ 29 ቁጥር 7 ላይ የቅባቱንም ዘይት ወስደህ በራሱ ላይ ታፈሰዋለህ ትቀባውም አለ ከዛስ ትቀድሰዋለህ። ቅባቱ በላዩ ላይ ሲያርፍ አንኖይንት ስታረገው ያ ሰው ምን ይሆናል? ሴንቲፋይድ ይሆን ይቀደሳል። ዛሬ መቀደስም ይፈልግ ሰው ቅባት ይቀድሳል። ለዚህ ነው ኦ ማይ ጋድ ማይ ጋድ ማይ ጋድ ጋይ በመንፈስ ቅዱስ ውሃ ታጥባችሁ በቃሉም ተቀድሳችሁ ይላል። የእግዚአብሔር መንፈስ በላይህ ላይ መጣ ማለት አንተን ቀደሰህ ማለት ነው። የትኛውም እርኩሰት ባንተ ላይ ሆኖ አድቫንቴጅ እንዳያገኝ እግዚአብሔር አምላክ አንተ ላይ ዛሬ ቅባት ያመጣል። እግዚአብሔር አምላክ ከሚያመጣው ቅባት የተነሳ ትቀደሳላችሁ። አንድ ሰው ጮህ ቀደሳለሁ ይበል። እግዚአብሔር አምላክ በርግጥ ሲቀባ ሰዎች ምን ይላሉ? ይቀደሳሉ። ተቀባ ማለት ከሚሆነው መለኮታዊ አሰራር በላይ እግዚአብሔር አንተ አምላክ አንተን ምን ይላል? ይቀድሳሃል። ታድለሽ አግኝተሽ ነው። አንሺና እጆችሽን አባ ቀባኝና ቀድሰኝ በይ። ድገሚ ከዚህ በላይ ቀባኝና ቀድሰኝ በይ። ጌታ ሆይ በይ። ዛሬ ቀባኝና ቀድሰኝ። አሜን። እስኪ አንድ ሰው ጮሆ አሜን ይበል። ማዲና ሮቮሺ ካላባሪ ጋባዲያማስ ኢየሱስ ክርስቶስ የተባረከው። ሁለተኛ እግዚአብሔር አለቃ ሊያረገ ሲፈልግ፣ እስቲ አለቃ በሉ። አለቃ ማለት ዘ ሊደር ዘ ኮንኮረር ማለት ሊድ የሚያርግ የሚመራ ከሁሉ በላይ የሚሆን። አይ ከሁሉ በላይ ለመሆን አንዳንዶች በዚህና በዛ በትምህርት በተፈጥሮ የመንገድ አግኝተው ይችላል። ነገር ግን እግዚአብሔር አምላክ ያለ ምንም አይነት ቅድመ ሁኔታ አንተን ከሁሉ ፊት ሊያረግ ሲፈልግ ምንም አይደለም ያረገ፣ በቃ ይቀባሃል። አንድ ሰው እጆቹን ያንሳ። እዚህ ውስጥ ያለ የተቀደመ ሰው ሰርቶ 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 በስራ የተቀደመ ለፍቶ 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 ሁልጊዜ መጨረሻም ይሆን ራሱን መመገብ ቤቱን መመገብ ትዳሩን መመገብ ያቃተው ሰው ብዙ ነገር አርጎ አሁንም ውራ የሆነ ሰው አለ። እግዚአብሔር አምላክ ፊተኛ የምትሆኑበትን ቅባት ላያችሁ ላይ ያመጣ። አንድ ሰው አሜን ይበል። አየ ለመቅደም ከፈለክ አንደኛ ለመሆን ከፈለክ ወይም አንደኛ የሚያደርገውን ነገር ከፈለከው እግዚአብሔር ምንድነው የሚያደርገው? ካል ይቀባሃል። ሁለተኛው አንደኛው እግዚአብሔር አምላክ ሲቀባ ትቀደሳለህ። ሁለተኛው ሲቀባ አለቃ ትሆናለህ። አንድ ሰው ጮሆ አሜን ይበል። በአንደኛ ሳሙኤል ምዕራፍ 9 ቁጥር 16 ላይ በዚህም ሰዓት ከቢንያም አገር አንድ ሰው እሰድልሃለሁ ልቅሷቸውንም ወደ እኔ የደረሰ ሕዝቤን ተመልክቻለሁና ለሕዝቤ ለእስራኤል አለቃ ይሆን ዘንድ። እስቲ አንድ ሰው ጮሆ አለቃ ይሆን ዘንድ ይበል። አለቃ ይሆን ዘንድ ምን ትለዋለህ? ትቀባዋለህ። ከፍልስጤማውያንም እጅ ሕዝቡን ያድናቸዋል። ምን እንዲሆን? አለቃ እንዲሆን ምን ታደርገዋለህ? ትቀባዋለህ። ይኸውልህ እኔ አሁን እዚህ ውስጥ ሚሊዮነር ነጋዴ መሆን እፈልጋለሁ ካልከኝ ምንም አይደለም የማደርገህ። ለሚሊዮነር ነጋዴነት አንተን እቀባለሁ። ማን ነው ሚሊዮነር ነጋዴ መሆን እፈልጋለሁ የሚል ሰው? ይኸውልህ በመቆፈር አይመጣም። ስንት ጊዜ ልንገርህ? በዚህና በዛ አይመጣም። እግዚአብሔር አምላክ ግን ዛሬ እኔ ቃል አወጣለሁ፣ አንተን ሲቀባህ እግዚአብሔር አምላክ አለቃ አድርጎ እንደቀባው አንተን ሚሊዮነር አድርጎ ያስነሳሃል፣ ያስነሳሻል። በጌታ በኢየሱስ ስም እግዚአብሔር አምላክ ዛሬ ቅባቱን በላያችሁ ላይ ያመጣዋል። እግዚአብሔርን መለመን ያለበት ሰው ሲለምን ምንድን ማድረግ ያለበት? ጌታ ሆይ እንዲህ እንዲሆንልኝ ፈልጋለሁ ካልክ የምትለው አንድ ነገር ነው። ቀባኝ። ለንግድ ቀባኝ። ለመሪነት ቀባኝ። አንድ ሰው አሜን አላለም? አሜን አላለም? አሜን አላለም? ለጠርመሳ ጠርምሼ እንዲሄድ ቀባኝ።
አንድ ሰው ጮህ አሜን። ሚስጥሩ እንደዚህ ነው። በሃይማኖት ትምህርት ውስጥ ይሄ እውነት የለም። እውነቱ ያለው መንፈስ ዓለም ላይ ሁሉን ከመንፈስ ዓለም እንደሚቀበል ከመንፈስ ዓለም መልሱንም ትርፉንም እንደሚፈልግ ሰው መንፈሳዊ ከሆናችሁ ለመሆን በምትፈልጉበት ጉዳይ ላይ ትቀባላችሁ። አጠገባችሁ ያለው ሰው ምንድነው መሆን የምትፈልገው በሉት። እያለህ ያለው በሉት ለምትፈልገው ጉዳይ እግዚአብሔር ይቀባሃል። አሜን። አየ ያንተን ፍላጎት የሚያይ አባት በኢየሱስ ስም እቀባለሁ ስትል ይሁን ይላል። አየ እንንተና በግራና በቀኝ ቀድመው ወይኔ ይሄንን እኮ ባረገው ኖሮ ከፊት ወን ነበር ይላል። እየተቆጨባለህበት ሰዓት ትተው የሄዱትን ሩቅ ያያያቸው ልትደርስባቸው እንደማትችል እየገባህ አሁን በነገርኩ ብርሃን ግን ቆም ብለህ ስታስብ የሰማዩ አባት አንድ ነገር አይነሳም። ለምን ብትለኝ ልጁ ነ ጮክ ብለህ ቀባኝ በል። እግዚአብሔር አምላክ ለምትፈልጊው ነገር ዛሬ አንቺ ላይ ቅባቱን ያመጣል። አንተ ላይ ዛሬ ቅባቱን ያመጣል። እናንተ ላይ ዛሬ ቅባቱን ያመጣል። ይጮህና አንድ ሰው እቀባለሁ ይበል። ህዝቤን ከፍልስጤማውያን እጅ ያድናል። ሄደ አለቃ ይሆን ዘንድ ያንን ቢንያማዊ ሰው ምን በለው ቀባው። አየ የሚቀባበት ፐርፐዝ አለ። እግዚአብሔር ያለ ፐርፐዝ አያደርግም። ለመቀደስ ሲፈልግ አንተን ምን ያደርጋል? ይቀባሃል። አለቃ ሊያረግህ ሲፈልግ እግዚአብሔር ምን ይላል? ይቀባሃል። አንድ ሰው አሜን አላለም? አሜን። ሶስተኛው እግዚአብሔር አምላክ ንጉስ ሊያደርግህ ሲፈልግ ይቀባሃል። ሌላ ነገር የለም። አንድ ሰው አሜን አላለም? አሜን። ኧረ አንድ ሰው አሜን ይበል። አሜን። የሚያምን ሰው አሜን ይበል። አሜን አሜን አሜን። አንደኛ ነገሥት ምዕራፍ 19 ቁጥር 15 ላይ እግዚአብሔርም አለው ሂድ በመጣህበት መንገድ በምድረ በዳ ወደ ደማስቆ ተመለስ፣ በደረስክም ጊዜ በሶርያ ላይ ንጉስ ይሆን ዘንድ አዛሄልን ምን በልልኝ ቀባልኝ። አለቀ። እሺ አጠገብ ጠጋ ያለ ምንድነው መሆን የምትፈልገው? እዚህ ቅባት አለ። በቃ ትሆናለህ። ይሁን እኔ አሁን እንኳን እዚህ በብዙ ሺህ ሰዎች መካከል በሁለት ትልልቅ የቴሌቪዥን ስቴሽን ብዙዎች እየተገለገሉ ሚሊዮኖች እየደረሱ ያለው በእኔ ኃይልና አቅም ሳይሆን እግዚአብሔር ቀብቶኝ ነው። አለቀ። እኔ ያደረገው የመጣብኝ የመንፈስ ዓለም ቅባት ነው። አየህ መሆን የምትፈልገውን ነገር የሚያደርገው ከሰማይ የመጣው የእግዚአብሔር መለኮታዊ ቅባት ነው እንጂ ያንተ ፍላጎት ብቻ አይደለም። እግዚአብሔር አምላክ ለዚህ ነው መጣና አዛሄልን በሶርያ ላይ ንጉስ ይሆን ዘንድ ምን በልልኝ ቀባልኝ። እዩን በእስራኤል ላይ ንጉስ ይሆን ዘንድ ምን በልልኝ ቀባልኝ። እግዚአብሔር አምላክ ልትሆን የምትፈልገውን ነገር የሚያደርግበት መሳሪያ አለው። እሱ ምን ይባላል? በቃ ተቀባ ማለት ለዛ ጉዳይ ኦርዴንድ ተደረክ ማለት ነው። በምን ብትለኝ የእግዚአብሔር መንፈስ በዛ ስፔሲፊክ ዓላማ እለህ ላይ መጣ። አሜን። የመንፈስ ዓለም መንፈሳዊ አካል አንድ ነገር ለማስፈጸም የሚጠቀምበት ነው። እግዚአብሔር አልኩ ጨለማውም ዓለም እንደዚሁ ነው የሚሰራው። ሰይጣን ለክብር ያነሳህም እንጂ አንዳንድ ጊዜ ሰዎችን ለእብደት ይቀባቸዋል። ዝም ብሎ ግን ሰውየው ያብዳል? ዝም ብሎ አያብድም። ምን ይሆናል ሰውየው? ሰውየውን እንዲያብድ የሚፈልግ ሰው ነው የሚያረገው። ስሙን ይወስድና በዛ ጨለማ ዓለም ውስጥ እሱን ለማግኘት በሚያስፈልገው መጠን ሁሉ የእሱን ነገር ካገኘ በኋላ ያ ሰው እንዲሆን የሚፈልገውን ሐሳብ ነግሮት ለጨለማው ዓለም ስርዓቱን ከፈጸመ በኋላ
ያ መንፈስ መጥቶ እላዩ ላይ ይቀመጣል እኛ ቅዱስ ቅባት እንደሚቀመጥብን እርሱ ደግሞ እርኩስ መንፈስ እላዩ ላይ ይመጣል ልክ ሲመጣ እዚ ሰውየው እንዲያብድ ተብሎ የተሰጠውን ሐሳብ ይዞ ስለሚቀመጥ ሰውየው ያብዳል ምንድነው ግራሚ ገባው ነገር የእግዚአብሔር መንፈስ ሲመጣብ ቅዱስ ቅባት ተቀበለን ያልኩት ያያስከው ኋላይ የእግዚአብሔር መንፈስ እንዲመጣበት ጸልያለሁ ቅዱስ ቅባት ይመጣበታል የተቀባው ኃይ ሆናል ያልኩ አንድ መስክነ ሰምታችሁ እንደሆነ አገልጋይ ነው አሁን የሆነ ቤት ገባ ምግብ ካልጋበዝን አሉት ጋበዙት የሚጠጣ ነገር አጠጡት እየጠጣሁት ወዲያው üst እየገባ ግን ከዛ ሳጀምረው ነገር ተሰማኛል የተደገመበት መጠጥ ነበርና እቤት ሲደርስ ጭንቅላቱ ለቀቀ ከዛ ወዲህ ለአምስት አመት ከስምንት ወር ራሴን አላቀም ቆሻሻ እየበላው ከቤት ሳስቸግር አንዴ ሞያሌ አንዴ ምናምን ሲሄድ ሰው ይዞ መጥቶ አንድ ሰው ጸልዮልኝ የተፈታውት ይላል ሰውየው ለምን ስትሉ ያ የጨለማ መንፈስ ያረፈበት ነገር ሆዶ ሲገባ ሰውየውን ትዊስት አረገው እኔ ግን አሁንም ምልህ ምንድነው የምትፈልገው ለምትፈልገው መንፈስ ለምትፈልገው ሐሳብ የእግዚአብሔርን ቅባት እጠራና የጠራሁት ያ ቅባት አንተ ወደምትፈልገው ያደርሳል ይላል ቁሩ ስለዚህ በዚህ መንፈስ ያለ ሰው አሜን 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 ጃታ ጊቫኖ ኮስቲ አፍራ ስማኝ አንድ ሴት እኔ ጸልየላት ጸነሰች ማለት ምን ማለት እንደሆነ ታውቃለህ ስጸልይ የልቧ መሻት መውለድ ነው አይደለ መውለድ የምትችልበት ቅባት ነው ላይዋ ላይ የመጣው ዘን ሺ ካን ኤብል ቱ ኮንሲቭ መጸነስ ትጀምራለች አሜን ሁሉንም በቅባት አንጠራውም እንጂ የሆነ ያለው ነው መቀባት ማለት የእግዚአብሔርን ያንን እንዲሆን ለምትፈልገውን አጀንዳ የምታስፈጽምበት ኃይል ወይም መንፈስ ተቀበልክ ማለት ነው ለምን አሜን አይለኝ ማን ደሰው አይ አባት ቤት የመጣው ለዚህ ነው ያንዳንዳችሁ እዚህ ውስጥ ምንም ሳይፈልግ የመጣ የለም የሆነ ነገር ፈልገ ከሆነ እያልኩ ያለሁት ያንን ነገር የምትቀበልበት ቅባት ላይ ላይ ይመጣል ዛሬ እስቲ አንድ ሰው ብድግ ብሎ እቀበላለሁ ይበል አንድ ሰው ይጮህና ይሆንልኛል ይበል ኦራ ማጂና ቮግሎ ፕሮጎቦዲና ቫሳክሊ ፕራዲያማ እስቲ ቀበላለሁ በሉ እየገባህ ነው ወይ ውሃው መታቀው ነው እኔ ግን አሁን ስጠራ የእግዚአብሔር መንፈስ ይመጣበታል አሜን ከዛስ እምትፈልገው ነገር ያደርግልሃል አሜን እግዚአብሔር አምላክ ንጉስ ሊያረክ ሲፈልግ ቀባው አለ ዘይት ያፈሱበት ነበር ሰዎችም ይቀቡ ነበር መቀባት ማለት በእግዚአብሔር መንፈስ መሸው ማለት ነው መቀባት ማለት አንተ ወይም አንቺ እንዲሆንልሽ የምትፈልጊውን ነገር መቀበል የምትችይበት መለኮታዊ ኃይል ወይም አቅም አገኘሽ ማለት ነው ለዚህ ነው ጸሎትሽ ሁሉ በዚህ ጉዳይ ቀባኝ ብቻ ነው መሆን ያለበት ለምን እንደሆነ ታውቃለህ ለማድረግ የምትችልበትን አቅም የምትቀበለው ከተቀባህበት ከዛ መንፈስ ነው አንድ ሰው አሜን አላለም አጠገባቸው ምንድነው እንዲሆን ለምትፈልገው ወይ መፈወስ ነው የምትፈልገው መፈታት ነው የምትፈልገው አለቃ መሆን ነው የምትፈልገው ሚሊየነር መሆን ነው የምትፈልገው ባለጠጋ መሆን ነው የምትፈልገው ታላቅ ሰው መሆን ነው የምትፈልገው ደጅ ማስከፈት ነው የምትፈልገው ልጆች እንዲኖሩ ነው የምትፈልገው እብደት ከላይ ላይ እንዲሄድ ነው የምትፈልገው ሟርት እንዲሰበር ነው የምትፈልገው ጥንቆላ እንዲሰበር ነው የምትፈልገው ነፃ መውጣት ነው የምትፈልገው ያ ቅባት በኢየሱስ ስም በላይ ላይ ይመጣል ምንም ሳናወሳስበው የእግዚአብሔር መንፈስ በላይ ላይ መጣ ማለት ለምትፈልግበት አጀንዳ አንተን አዘጋጀ ማለት ነው አግኝተ ነው እንዴ እኔ እንደዚህ ጸልየልህ ጥያቄውን ተወውና እኔ ያልኩ የተቀባ ውሃ ይዘ ትሄዳለህ አሜን
ዛሬ እግዚአብሔር አንድ ነገር ያረጋል። አሜን። ዛሬ እግዚአብሔር አንድ ነገር ያረጋል። አሜን። ያ ነገር ይሆናል የሚል ሰው አሜን። ነብይ ለማድረግ እግዚአብሔር ምን ይላል? ይቀባል። ነብይነት በጥናት አይሆንም። አንዳንድ ሰዎች PhD ለማግኘት almost master's in ይሄን ያመል ምናምን 10 ምናምን አመት አንድ ላይ ከባችለር ዲግሪ ጀምሮ PhD ወይም ዶክትሬት ለማግኘት ይሄን ያለ አመት ፈጀው ይላሉ። የሚያወሩለት ታሪክ ነው። ያም ያጠኑ ለመሆኑ የሚፈልጉት ነው። እሱ ፍጥረታ ያለም ነው። አንተ ግን ለመሆን የምትፈልገውን ነገር የሚያደርግህ መለኮታዊ ቅባት ነው። ስለዚህ እግዚአብሔር አምላክ ነብይ ያደርጋል። አዎ ያደርጋል። ነብይ የሚያደርግበት ግን ቅባት አለው። እሱ ቅባት ሲያርፍብህ ብቻና ብቻ ነብይ ትሆናለህ። አንድ ሰው አሜን አላለም? አንድ ሰው አሜን አላለም? የእግዚአብሔር ቃል በዚህ ባሁን በነገርኳችሁ በነገስት መጽሐፍ ላይ ሲናገር በፋንታህም ነብይ ይሆን ዘንድ የአቤል ሞሆላውን ሰው የሳፋጥ ልጅ ኤልሳን ቀባልኝ ሲቀባልኝ በሉ ምን እንዲሆን። ኦኬ። ዛሬ በኢየሱስ ክርስቶስም ለእግዚአብሔር አገልጋዮችን ቀባለው። ታላላቅና ታናናሽ ሰዎችን እግዚአብሔር አምላክ በዚህ ፍጥረት ዓለም ላይ ሳይሆን በመንፈሳዊ ዓለም ላይ ይቀባቸዋል። አሜን። ምክንያቱም ስትቀባ ነው የምትሆነው። አሜን። አንድ ሰው አሜን። በፖስተር ብዛት፣ በቲፎዞ ብዛት ረጅም አመት እንዴት መተንበይ እችላለሁ የሚለውን ነገር ተመረ በመማር ብዛት ነብይ አትሆንም። ነብይ የሚያደርግ መንፈስ ወይም ቅባት አለ። አሜን። እላይሽ ላይ ሲመጣ ትሆኛለሽ። አሜን። ምርጫ የለም። አሜን። ክብር ለጌታ ይሁን። አሜን። የተቀባ ሰው፣ የተቀባ ውሃ፣ የተቀባ ዘይት፣ የተቀባ ጨው፣ የተቀባ ጨርቅ፣ የተቀባ የፈለከው የምንልበት ምክንያት የእግዚአብሔር መንፈስ ለሚፈልገው ዓላማ ሲመጣበት ያ ነገር ተቀብቷል ወይም ተለይቷል እንላለን። አሁን ይሄ ያስከውን ውሃ እንለየዋለን። አሜን። የምንለየው ከምን መሰለ? ከብዙ ውሃዎች ያስከውን ውሃ ብቻ የእግዚአብሔርን ቅባት እንጠራና የተቀባ ውሃ አርገን እንለየዋለን። ይሄም ውሃ የተቀባ ውሃ ወይም የተለየ ውሃ ነውና በሄድክበት ቦታ ሁሉ የልብህን መሻት ወይም ያፈን ቃል ይፈጽማል። አሜን። መካንነት ይሰበርካልክ ውሃውን አጠጥተህ መካንነት ይሰበራል። ደዌ ይነቀል ካልክ ምንም ይሆን ምን ደዌው ይነቀላል። አሜን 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 አሜን። ስለዚህ እግዚአብሔር አምላክ ልክ ለሌሎቹ ለሚፈልገው ዓላማ መንፈሱን አምጥቶ ቀባልኝ ያለ እንደለየ ሁሉ ዛሬ እግዚአብሔር ምን ብሎኛል መሰለ? በጆች ያስከውን ውሃ፣ በጆችሽ ያሽውን ውሃ እግዚአብሔር አምላክ ይቀባዋል። አሜን። የሚቀባው ፒክኒክ ልትሄድበት ልትጫወትበት ሳይሆን እግዚአብሔር አምላክ ስሙ ይባረክ ሄደ መለኮታዊ የሆነ ፈውስ የሆነ ብሬክስሩ የሆነ ጥርመሳ ለታመጣበት ነው። አሜን። ዛሬ የአንድ ሰው መርገም በዚህ የተቀባው ኃይ ይፈወሳል። አሜን። የአንድ ሰው ስብራት በዚህ በተቀባው ኃ ይጠገናል። አሜን። የአንድ ሰው ጥያቄ በዚህ በተቀባው ኃ ይመለሳል። አሜን። አንድ ሰው ጮሆ አሜን ይበል። በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ።
በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደወል ምልክቱን ይጫኑ።